የኮሮና ቫይረስ ወረርሽኝ በኢትዮጵያ ከተዛመተበት ጊዜ ጀምሮ የቫይረሱን ስርጭት ለመከላከል የሚያግዙ ተግባራት በየደረጃው ተጠናክሮ ቀጥሏል። እንደ ሀገር ለተላለፈው የመረዳዳትና የመተባበር ጥሪ መላው ሕብረተሰብ፣ መንግስታዊ ያልሆኑ ተቋማትና የግሉ ባለሀብቶች የወገን ደራሽነት ተግባራቸውን በማጠናከር ላይ ናቸው። የኦሞ ማይክሮ ፋይናንስ ተቋምም 760 ሺህ ብር የሚገመት የእህል ዱቄትና ሌሎች ቁሳቁሶችን በክልሉ ለተቋቋመው የኮሮና ቫይረስ መከላከል ግብረ ኃይል አስረክቧል። የተቋሙ ዋና ስራ አስፈጻሚ አቶ አለማየሁ ኃይሌ ጊዮርጊስ የድጋፉን ዓላማ አብራርቷል። የደሃ ደሃ የሆኑ ዜጎች ለበሽታ ተጋላጭ እንዳይሆኑና የዕለት ዕለት ኑሯቸው የሚመሩት የኢኮኖሚ ትስስር፣ የማህበራዊ ትስስር ስለቀነሰ ለእራብ እንዳይጋለጡ የመጀመሪያ ድጋፍ ወይም የፍጆታ እቃ ለማቅረብ ታሳቢ የተደረገ ነው። በዋናነት የእኛ ተቋም የተቋቋመው የማህበራዊ ተልእኮ ሊወጣ የተቋቋመ ተቋም ስለሆነ በማንኛውም ጉዳይ በክልሉ በህዝባችን ላይ የሚደርሰው የማህበራዊ ተጽዕኖም የኢኮኖሚ ተጽዕኖም ላይ የራሱ ያህል ሚና መጫወት አለበት የሚለው ታሳቢ የተደረገ ድጋፍ ነው። ይሄ ድጋፍ ቀጣይም አጠናክረን የምንቀጥልበት ሁኔታ ያለው። ድጋፉን የተረከቡት የብልጽግና ፓርቲ የደቡብ ክልል ጽህፈት ቤት ኃላፊና የግብረ ኃይሉ ምክትል ሰብሳቢ አቶ ጥላሁን ከበደ ተቋሙ በቀጣይም መሰል ድጋፎችን አጠናክሮ እንዲቀጥል ጠይቋል። ዛሬ የኦሞ ማይክሮ ፋይናንስ ተቋም ከክልል ማዕከል እስከ ታችኛው ድረስ ያለው መዋቅር በማስተባበር በገንዘብ ወደ 760 ሺህ ብር የሚገመት ቁሳቁሶችን በየዲስትሪክቱም ጭምር አስተባብሮ የሰበሰበበት አርአያነት ያለው ተግባር ነው። ይሄ የአንድ ጊዜ እንጂ የሚቀጥል ነውና እንግዲህ በክልል ማዕከል ወይም ዋና ተቋሙ በጥሬ ገንዘብ ወደ 250 ሺህ ብር የሚገመት ገንዘብ ሰጥተውን እኛ ገንዘቡ ሳይሆን በአይነት ይቀየርልን ብለን ጠይቀን ዱቄትና ሌሎች ለንጽህና የሚያገለግሉ ቁሳቁሶችን አስረክበውልናል። እንግዲህ የመጀመሪያ ዙር የድጋፋቸው በግብረ ኃይሉ ስም ከፍተኛ አድናቆትና ምስጋና እያቀረብኩኝ በቀጣይም በተለይ የተቋሙን ሰራተኛ የተቋሙን አጠቃላይ መዋቅር በማስተባበር ድጋፋቸውን እንዲቀጥሉ ግብረ ኃይሉ እስከ ታችኛው መዋቅር ድረስ ባከናወናቸው የማስተባበር ስራዎች በጎ ምላሾች እየተገኙ መሆናቸውንም አቶ ጥላሁን አስረድቷል። በገንዘብ በአይነትና በጉልበት የምናገኘው ሀብት ከሶስት ምንጮች ከመንግስት፣ መንግስታዊ ካልሆነ ድርጅቶችና እንዲሁም ደግሞ ከመላው ህዝባችን ከሶስት ምንጮች ነው የምናሰባስበው። በመንግስት ከክልል እስከ ወረዳ ድረስ ያለው መንግስት መዋቅር ከራሱ ስራ ማስኬጃ ሌሎች መደበኛ ተግባራትን በማቆም ለዚህ ወረርሽኝ አገልግሎት የሚሆን የተለያዩ ቁሳቁሶችን ለመግዛት የቀየሩት አጠቃላይ እንግዲህ የክልል ማዕከል እስከ 100 ሚሊዮን ብር ድረስ እቅድ ተይዞ እስካሁን ድረስ ወደ 70 ሚሊዮን ብር በዚህ አካውንት ውስጥ የገባበት አለ። ከዞኖችና ወረዳዎችን እንዲሁም ደግሞ የከተማ አስተዳደርን በድምሩ ወደ 112 ሚሊዮን ብር አካባቢ የሚሆን የክልል ማዕከልና የዞኖችና የወረዳዎችን ከመንግስት መዋቅር ስንደምር ወደ 180 ሚሊዮን የሚጠጋ ገንዘብ ተመድቦ ለተለያዩ ቁሳቁሶች መግዣ የሚሆን ውሳኔ ተወስኖ በዛ አግባብ እየሄደ ያለበት ሁኔታ ነው ያለው። በክልሉ የሚገኙ መንግስታዊ ያልሆኑ ተቋማትም የቫይረሱን ወረርሽኝ ለመከላከል በሚደረጉ ሂደቶች የላቀ አስተዋጽኦ እያበረከቱ እንደሚገኙም የግብረ ኃይሉ ምክትል ሰብሳቢ ተናግረዋል። የንግድ ተቋማትንና የመኖሪያ ቤትን የሚያከራዩ አከራዮችም ለወገኖቻቸው እያደረጉት ያለው በጎ ስራ ምስጋና የሚቸረው እንደሆነም አቶ ጥላሁን ገልጸዋል። የንግድ ተቋማትን ያከራዩት የንግድ እንቅስቃሴ በመዳከሙ የመንግስት ስራም ወይም ደግሞ የግለሰብ ስራም በመዳከሙ ምክንያት ክራይ መክፈል ወይም ደግሞ ወራዊ ወጪ እንትን ለመቀነስ በሚያስችል አግባብ እየቀነሱ እያስተካከሉ ያሉበት አግባብ ከፍተኛ አድናቆትና ምስጋና እየቀረበላቸው ነው የሚገኘውና